تكفلوا على ساعتك اللي درسنال اه متى تكفلوا لي قالما تاكسي لي ميغرمش كوالا قوصويه كغابينا نو تكفلوا له لالي متيم دستاونه ساري بالي ماكينه نداج تكفلوا لليل ما انه بزي ساعه بايهون كي بي اس كوني كفله اه كزي بالا طبق من غير لا بتكفلوا على ساعتاتين بركاتا سوت بلا سبوت اغطامي تكفلوا سنلاتو በተለይ በዚህ ጊዜ ትልቅ ደስታ አለ ትልቅ ምርቃት ምንቀበልበት ፕሮግራም ነው ትክክል አይተን መልስ ተከፍሏል ተከፍሏል ሰላም አባቴ ሰላም ዲና ሰላም ነው ሰላም እንደምን ዋላችሁ ሰላም ናችሁ ደህና ዋላችሁ ቤቢ ደህና ናችሁ እንዴት ናችሁ? ሰላም አለሽ ማይ? እንዴት ነሽ? እንዴት ዋሉ አባት? ሰላም አሉ? ወደ ካራ ቆሬ ሊሄድ ነበርና በየት ነው ማገኘው ታክሲ? ወደዚህ ነው? በጣም ይርቃል እንዴ? ታይታለ ዘር ማዱ ተሻግረ ነው ታክሲ ቢታገኘው በትራንስፖርት ቢታገኘው ማለት ነው። ስለዚህ አዎ ከእንትን የመጣሁት ከጣፉና እዛ መንገድ ላይ አውርደውኝ ስራ ፍለጋ መጥቼ ነበርና ቸግሮኝ ነበር ለታክሲ አጥቼ እንደው ትንሽ ካለ 5 10 ምን አልባት እንደው ወደዛ ትንሽ የሚያደርሰኝ ደከመኝ በጣም ሻባቲ ታውና ማመሰግነው እግዚአብሔር ይስጥልኝ በጣም መልካም ሰው ነህ ይሄን ግን ምን ያድል ታረጉበት ነበር ያስከ ለምነው ነው ይሄ በጣም ደግ ነው በጣም መልካም ሰው ነው እኔ ደግሞ ይሄን ስለሰጡኝ እኔ ደግሞ በኢቢኤስ ቴሌቪዥን እጥፋርጌ ይሄን ብር ሰጥቶታለሁ ማለት ነው አመሰግናለሁ ቁጭ በል በእውነት ችግር የለም እሄም አንተ ነህ እሺ አባቴ አሜን ቅርታ ክፍለ ሀገር የመጣሁትና ሰው ታሞብኝ እየለመንኩ ነበር ትንሽ ቸግሮኝ ነው ላይ ወደ ነገር ካላችሁ ታግዙ ብዬ ነው ያላችሁ ነው እኔ ብዙ አላስቸግራችሁ ሽማቴ አመሰግናለሁ እንዴት ግን አመናችሁ እንዴት ሰጣችሁ እንዴት አመናችሁ ካላችሁ ላይ ስላካፈላችሁ በእውነት አመሰግናለሁ ኤቢኤስ ቴሌቪዥን ነው ለመልካምነታችሁ ደግሞ ኤቢኤስ ቴሌቪዥን ይሄን አጥፋርጎ ሰጥቷችኋል ማለት አመሰግናለሁ መልካምነት እንዴት ነው በታዩት በጣም አመሰግናለሁ በእውነት ወርጋው አመሰግናችኋለሁ እዚያ አካባቢ ምግብ ቤት የለም ርቦይ ነበር አዎ ወራበኝ ነው ለዛ ውድ ይሆናል በጣም ውድ ይሆናል ቤቢ ብር ውድ ነው ብር አላስኩምና አርቦኝ ነበር እና ትንሽ ተጨምሩልኝ አላችሁ ጎሎብኝ ነው እሺ ቤቢ አመሰግናለሁ በቀን ስንት ሰርተ ነው ግን እኔ ሰጠኝ ሰራለ ኦኬ በጣም ጥሩ ልጅ ነህ እኔ ደግሞ ይሄን ስለሰጠኝ ኬቪስ ቴሌቪዥን ነው ይሄን ብር ሰጣለሁ ማለት ነው እሺ ቤቢ አዎ ጎበዝ አመሰግናለሁ እሺ ሰማማ ነው ማኑ ሚዛን ይገዛል ዘክሪስ ወንድሜ ነው ወንድሜ ተማራለ አንተ ስንት ያክፈልህ ሁለተኛ አመሰግናለሁ እሺ በጣም ጎበዝ ልጅ ነህ ሰላም በለ አይዞህ ብሩ ያንተ ነው ክፍለ ሀገር ላይ መጣውትና ስራ እየፈለኩ ነበር ቸግሮኝ ነው ትንሽ ለታክሲ ቢሆን ካልሽ ወደ ኮተቤ ነው የምሄደው ሰፈር እሺ አመሰግናለሁ ማቲ
ثانك يو በጣም እዚ ነው መስሪ ድስሮ ሊስሮ በቀን ስንሰራ ያለሽ አሁን አንቺ ከሰራሽ ነው እኔን ሰጠሽ በጣም መልካም ሰው ነሽ እኔ ደግሞ እኔ ስለሰጠሽኝ በይበይ ስለጂ ይሄን ብር አጥፋርግ እየሰጥሻለሁ ማለት ነው መልካምነት መልሶ ይከፍላልና ጣም አመሰግናለሁ ልጆች አሉሽ ስንት ልጆች ነው ያሉሽ ሁለቱ ያንቺ ናቸው ጣም ጠንካራ ጎበዝ እናት ነሽ አመሰግናለሽ አክፍለ ሀገር ነው የመጣውትና ትንሽ ቸግሮ ነው የሆነ ነገር ካልወት ብዬ ነው ለታክሲ የሚሆን አኔ ብዙ አይደለም አስቸግሮት ግን አባቴ እንደው እሱ ይረዳኛል ብዬ ነው ያሉትን ነው አባቴ እግዚአብሔር ይስጥልኝ በጣም መልካም ሰው ነው ይሄን ምንድን ነበር የሚያረጉበት ይሄን ብር ያዙትን በጣም መልካም ደጋባት ነው አኔ ደግሞ ይሄን ስለሰጡኝ ከኤቤስ ቴሌቪዥን ነው ይሄን ብር ደግሞ ጥፋርጌ ሰጥቶታለሁ ማለት ነው መልካምነት መልሶ ይከፍላልና ይሄው አባቴ ያዙ መልካም ስለሆኑ ደግ ስለሆኑ ያሉትን ስላካፈሉኝ አመሰግናለሁ አይ ከኤቤስ ቴሌቪዥን ነው መልካምነትን ያያየው ነውና መልካም ስለሆኑ እኔ ደግሞ ይሄን ሰጥቶት አመሰግናለሁ ይከመቱ ችግር የለም አባቴ እግዚአብሔር ይስጥልኝ አሜን አሜን ወዳኔ ያለም ይስጥልኝ አሜን አባቴ አሜን ግን መልካምነት እንግዲህ ታዩታል እስኪ ለሌላው ትውልዱ እስኪ በርሶ አንደበት ማነበረ አሁን የተፋብን ሄደን መልካምነት እኮ መልካም ስራ ጥሩ ነው ወደረገ ግን ይመልስልኝ አሜን የነበረው አሜን ወዳኔ ያለም እንግዲህ ያልታሰበ እንጀራ ይስጥ እኔ አላሰብኩትም ነበር ይቅርታ ላስቸግራችሁ ነበር ስራ ፈል እየፈለኩ ነበርና ስራ አጥቼ እዚ ስራ ፍለጋ እየዞርኩ ነበርና ትንሽ ቸገረኝ የታክሲና የሆነ ነገር ካላችሁ ላስቸግራችሁ ብዬ ነው ይቅርታ መቼም እሺ እግዚአብሔር ይስጥልኝ ካላችሁ ስላካፈላችሁ እግዚአብሔር ይስጥልኝ ግን እንዴት ያላችሁ ምን ታረጉበት ነበር ይምብር ወጭ አድርገናል አንተ ስለተቸገርክ የግድ ነው ሰው ለሰው ነው ቆሚደርሰው ሌላ ከሰማይ ወርድ እንደለኝ ያንሰ ተሆነ ቢጨምር አባቴ አመሰግናለሁ አረ ይበቄ ነው አመሰግናለሁ ግን ለምን እንዳያዛችሁት ማወቅ ፈልጌ ነበር ማለት እቺ ሰዎች በላባት አደን ምን ሽፍ የሆነ ነገር ላሽማግዶች ነው ግድ ነው አመሰግናለሁ በጣም መልካም ሰው ናችሁ እኔ ደግሞ ኬቢስ ቴሌቪዥን የመጣሁት መልካምነታችሁን ስላየሁ መልካምነት ተፋርጎ ይከፍላልና እኔ ደግሞ ይሄን ለእናንተ ለሁለታችሁ ሰጣችኋለሁ ማለት ነው በኢቢኤስ ቴሌቪዥን ስም መልካም ስለሆናችሁ ይቀበሉኝ አመሰግናለሁ እሺ እግዚአብሔር ይስጥልኝ አመሰግናለሁ ተረዳላችሁ ብዙ ነገር ታረጋላችሁ ቀጥሉበት በእውነት ሰው ለሰው ነው እናመሰግናለሁ እሺ አመሰግናለሁ መልካምነት እንግዲህ ታዩታላችሁ መልካም መሆንን መልካም ማድረግ ለራስ ነው ለራስ ፈጣሪ የሚወደው መልካም በማድረግህ ነው ፈጣሪ የሚረዳ መልካም ካላደረክ ክፉ ነው የሚገጥመው ደግ ካደረክ ደግ ይገጥማል ወላጆቻችን ያስተማሩን ይሄንን ነው ሌላ የተማርነው ነገር የለም አመሰግናለሁ በድጋሚ ወዳጆቼ ወዳጆቼ